የእሁድ ሰበዛችን አሁንም እንደገጠለ ነው። ክብሯን ተመልካቾቻችን ሰዓቱ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ኖር ብለን ምንቀበልበት ከእንግዳችን ጋር የተለያዩ ጉዳዮችን እያነሳን የምንጨዋወትበት ሰዓት ላይ ደርሰናል። ዛሬ ስቱዲዮ ኖር ብለን ይጋብዝነው እንግዳችን በተለይም ደግሞ በሙዚቃ ኢንዱስትሪ ውስጥ በትልቁ ሚሳተፍ ከዛም ባሻገርም ሁለገብ ከምንላቸው የሙዚቃ ባለሙያዎቻችን መካከል አንዱ ነው። በቅርቡ ደግሞ አዲስ አልበሙ ወዳድሞቾቹ ማድረስ ይችላል። ከዛ ባሻገርም በሙዚቃ ቀነበር፣ በዜማ ድርሰት፣ በድምፃዊነት ሌሎችንም ከሙዚቃ ጋር የተጓደኑ በርካታ ስራዎችን መስራት የሚችል ወጣት ድምፃዊ ነው። ድምፃዊ መታፈሪያ በቀለ እንኳን ደህና መጣ። እንኳን ደህና ቆየ። ሁሉ ሰላም? እግዚአብሔር ይመስገን። አሁን ስለሰጠን በተመልካቾቻችን ስም ከልብ እናመሰግናለን። እኔም በጣም አመሰግናለሁ። በነገራችን ላይ እንደው አሁን አነሳንና እንደ ሙዚቃ ባለሙያ አሁን እንዴት ታሳልፋለህ? እሁድን እኔ ያው ቅዳሜና እሁድን በአሪፍ ነገር ነው ማሳልፈው። እሁድን ያው ጧት ስነሳ ኳስ እጫወታለሁ። የጤና ቡድን አለን፣ ገርጃ አካባቢ የጤና ቡድን አለን። እዛ ቡድን ላይ ሳተፋለሁ፣ ኳስ በመጫወት አሳልፋለሁ። ከሰዓት ደግሞ ካለ ደግሞ ኳስ በማየት ማንቸስተር ዩናይትድን እደግፋለሁና ኳስ በማየት እና ከቤተሰብ ጋር በማሳለፍ እሁድን በዛ መልኩ ነው ማሳልፈው። በጣም ደስ ይላል። ስለዚህ ከስፖርታዊ እንቅስቃሴዎች ጋር ነው የምታሳልፈው? ከስፖርታዊ እንቅስቃሴ። ሙዚቃው ሲዛን ቀን አልሰራም? እውነት? ቅዳሜና እሁድ አልሰራም። ከሰኞ እስከ አርብ ነው የምሰራው እኔ ብዙ ጊዜ። ምክንያቱም ያው ሙዚቃ እንትን ይፈልጋል፣ ትንሽ ራስን መሰብሰብ ራስን ማዳመጥ ይፈልጋል። እና ከሳምንት ሳምንት መስራት ማለት ራስንም አንደኛ መጉዳት ነው፣ ሁለተኛ ደግሞ ሌላ የሶሻል ላይፍ የምትለው አለ አይደለ? እዛ ላይም እንዳትሳተፍ ያደርጋል። ስለዚህ ቅዳሜና እሁድን ጠብቀህ ቤተሰብ መጠየቅ አለ፣ እናት ጋር ትሄዳለህ፣ ከልጅ ጋር መጫወት አለ። ገብቶሃል አይደል? የራስን ቤተሰብ ቦታ መስጠት ያስፈልጋል። ቅዳሜና እሁድ የኔና የቤተሰቦች ቀን ነው። በቃ በጣም ነው ደስ የሚለው። በጣም ምክንያቱም ብዙ ሙዚቃ ውስጥ ያሉ ሰዎች እነዚህን ቀናቶች ደግሞ የበለጠ የስራ ቀን ማድረግ ይጠቀማሉ። መታፈሪያ፣ አንተ ጋር ስንመጣ ደግሞ የረፍት ቀን ነው እና ይህ በጣም የተለየ ነው። ጥሩ ልምድ ነው ብሎ ማሳትም ማሰብም ይቻላል። ስፖርቱን ቅድም ስታነሳልኝ ነበር፣ የጤና ቡድን ላይ ነው ያልከኝ። ከዚህ ቀደም እንደሰማሁት ከሆነ ኢትዮጵያ ቡና ታዳጊ ክለብ ውስጥም ነበርክ? አዎ። በፊት መጀመሪያ ሙዚቃ ከመጀመሪያ በፊት ኳስ ተጫዋች ነበርኩ። የሙሉ ጊዜ ስራዬ ኳስ መጫወት ነበር። የኢትዮጵያ ቡና ስፖርት ክለብ ውስጥ እዛ አካዳሚ ውስጥ እጫወት ነበር። በመሀል የሆነ ህመም አጋጠመኝና በዛ ምክንያት ነው ኳስ ያቆምኩት። ከዛ በኋላ ግን ኳስ ባቆምም የአብዛኛው የኛ ቤተሰብ በኳስ ውስጥ ያለፉ በመሆናቸው ያው ተጽዕኖም አለ አብሮ ተያይዘው የሚመጣና በዛ ውስጥ ኳስ እየተጫወትኩ ስቲል ነው ድረስ ኳስ ያው አው ዋው ደስ ይላል። ወሳኝ ነገር ነው። በነገራችን ላይ ያስታውቃል ሰውነት። አሁንም አሁን ትንሽ እኮ ባፈርን። አሁን በኮሮናውም ከመጣ በኋላ ምናም ትንሽ እቺን አንድ አመት ኳስና እንቅስቃሴ በጣም ቆሞ ነበረ። ምክንያቱም ያው ያለው ሁኔታ ርቀትን የሚጠብቅ መነካካትን የሚያስወግድ ነው። ኳስ ላይ ደግሞ ያው መጨባበጥ ይኖራል፣ መነካካት ይኖራል፣ ትንፋሽ መለዋወጥ ይኖራል። በዛ የተነሳ ለአንድ አመት ያህል ኳስ ኦልሞስት አቁመን ነበር። አሁን ትንሽ ማስክ አድርገንም ቢሆን እንጫወታለን። አሁን አዎ፣ ለመሰለ ተጓዳኝ የሆነ ነገርም ያመጣል። አሁን ምንድነው ውፍረትም እየበዛ ሲሄድ ያው ሌላም ችግር ይዞ ሊመጣ ስለሚችል ሼፓችን እያስተካከልን ለመሄድ አሁን ወደ ሜዳ እንመለሳለን። ጥሩ ጥሩ። በጣም ደስ ይላል። ቆንጆ ጊዜ እያሳለፍን እንገኛለን። መታፈሪያ በተለይም ደግሞ ኳስ ያው በህመም ምክንያት ነው ከታዳጊ ፕሮጀክት የወጣኸው እና በዛው ቀጥለ ቢሆን ኖሩ ዋናው ኢትዮጵያ ቡና ክለብ ውስጥም ልናይ እንችል ነበር ብለን እናስብ። ግን ከኳሱ ስትወጣ ወደ ሙዚቃው የገባህበት አጋጣሚ እንዴት ተፈጠረ? ምን መሰለህ፣ ኳሱንና ሙዚቃውን አንድ ላይም ነበር በፊትም ማስኬደው እና ሙዚቃውን ያው ልጅ ሆኜ ክራር ምናምን እጫወት ነበረ። እኔ ተወልጄ ያደግኩት ልደታ አካባቢ ነው እና በዛ አካባቢ ላይ የነበረ ጎበዝ ልጅ ነበር። አሁን ነፍ በህይወት የለም፣ ነፍሱን ይማር እግዚአብሔር። እሱ ልጅ በጣም የሚገርም ታለንት ነው ያለው እና ደሳለኝ ይባላል። በቃ ሰፈር ውስጥ እንትን ይላልና በጣም እውቀቱን በጣም ሼር ያደርግ ነበረ እና ያስተምረኝ ነበረ እኔን ራሱ ክራር፣ ኪቦርድ ምናምን እና ያችን ነገር ይዤ በቃ እያደግኩ መጣው። ኳስ እጫወታለሁ፣
ጧት ኳስ ተጫውቼ ከሆነ ማታ ደሞ ገብቼ ያው ክራሪ እንትም ማለት ነውና እናማዘርና አላስተኛም ምናምን ሰፈሩስ ከበሮ ምናምን ይዘ ልጅ ሆነ እንደዚህ አይነት ነገር ነበር። ስለዚህ በዛው ነው በቃ ልክ ያ ነገር ሲመጣ ቀጥታ ወደ ሙዚቃ ትምህርት ቤት ገብቼ ያለኝን ክህሎት ማዳበር የሚባለው ነገር መጣና እሱን ተማርኩኝ ወደ ሙዚቃ ህይወቱስ ገባው ማለት ነው። ከዛ ወደ ማቀናበሩ ነው እንግዲህ ሽፍት ያደረኩት ማለት ነው። ከድምፃዊነቱ ማቀናበሩን ይቀደመው? አይ መጀመሪያ እንደነገርኩ ክራሪጄ እንትን እሰራ ነበር ድምፅም ሞካክር ነበር በዛ ሰዓት ማለት ነው። እንዲሁም ከዛሬ ስንት አመት በፊት አለኝ ሲንግል አለኝ የራሴ ነጠላ ዜማ የሰራሁት ነበር በዛ ሰዓት የተሰራ ማለት ነው። እና ያው ሙዚቃውን ከኳሱ ጋር አንድ ላይ አያይዤ ነበር ግን ኳሱ ብሬክ ሲያደርግ ቀጥታ ሺፍት አደረኩኝ ማለት ነው ወደ ሙዚቃ። ጥሩ። እንደው ወደ ማቀናበሩ ስትገባም ከበርካታ ድምፃዊያን ጋር መስራት ይችላል። ዛሬም ድረስን ስንሰማቸው እንዳዲስ ምንሰማቸው ሰምተናቸው ደግሞ ይወደድናቸው የተለያዩ የሙዚቃ ስራዎችን ነው ዳድማጮች ማድረስ ይችላል። እንደው ወደ አንተ ስራዎች እንመጣለን። ቅንብሩን እናስቀድም። ከነማን ጋር ሰርተሃል? ቅንብሩ ላይ ያው ከብዙ አርቲስቶች ጋር ሰርተናል። እኔ ምን አስባለሁ መሰለ ሙዚቃ እኔ አሁን አቀናባሪ መባሉን አልወደውም። ሙዚቃ ፕሮዲዩሰር ነው እኛ መባል ያለብን። በውጮቹ ማይተ ከሆነ ፕሮዲዩስ ነው የሚያደርጉት። አንድ ሰው ክሬት ነው የሚያደርጉት በጣም በብዛት አይተ ከሆነ እና ኢቭን ሙዚቃ አቀናባሪ የሚባል የለም በአለም ላይ እኛ ሀገር ነው እንደ ተለምዶ ሙዚቃ አቀናባሪ ምን አምባለው ሙዚክ ፕሮዲዩሰር ነው የሚባሉት። እና እኔ ፕሮዲዩስ ማድረግ ላይ በጣም አተኩራለሁ። ማለት አዲስ ሰው ይዞ መምጣት አዲስ ሰው በቃ ወደ መድረኩ ይዞ መምጣት just like እንደ ነፍሱ ሊማር ወንድማችን ኤልያስ መልካ በጣም በዚህ ነው የሚታወቀው ፕሮዲዩስ በማድረግ። አብዛኞቹ አሁን ማናቃቸው አርቲስቶች ይዞ ነው የመጣው ከ40 በላይ አርቲስቶችን ወደ ሙዚቃ መድረክ ይዞ ነው የመጣው። ይሄ ለታዋቂ ሰዎች ብቻ በመስራት ብቻ የተገደበ አይደለም ገብቷል። እና እኔ እዛ ላይ አተኩራለሁና በትልቁ ያው በቃ የሚጠቀሰው ጎንደርኛ የሚለው የሚኪ ጎንደርኛ ዘፈን በሰዓቱ በጣም ሂት ያደረገ ስራ ይዘን የመጣንበት ጉዳይ ነበርና ያው ከዛም በኋላ ብዙ አርቲስቶች እነ ብርሃኑ ተዘራ ተበችሳን አልበሙ ላይ ያሉትን ስራዎች የና በባ ደሳለኝን እነ በቀለ አረጋ ያዝጇን ዝጋደጇን ያው ብዙ ሰው ደግሞ የተዳረበት የሰርግ ዘፈን አለ ፍሬው አማረ ዘር የሚል ምናምን እንደዚህ ያለን እየቀጠልን በጣም ብዙ አዳዲስ ልጆችም ያሉበትን ስራዎች ይዤ እንግዲህ ለህዝብ አድርሻለሁ ማለት ነው። እነዚህ አሁን ይጥራርልኝ ስራዎች ተመሳሳይ ወቅት ላይ ወጡ ናቸው። እና ስለዚህ ወደ ሙዚቃ ውስጥ ሙሉ ለሙሉ ስትገባ ያው ወደ ፕሮዲዩሰርነቱ ማለት ነው ስትገባ እነዚህን የሰማናቸው ሙዚቃዎች በተመሳሳይ ወቅት ላይ መውጣታቸው ያን የነበረውን የሙዚቃውን እንቅስቃሴስ አይገልጸውም? ምክንያቱም ሙቅ ያለበት ጊዜ ነበር ብሎ ማንሳት ይቻላል። አዳዲስ ልጆች የወጡበት ነው ቆንጆ ስራዎች ወደ ተመልካች ወደ አድማጭ የደረሱበት ጊዜ ስለነበር ሁነት ነው። ያው ሙዚቃ ባይት ሰልፍ ያው የጊዜ ጉዳይ ነው። ብዙ ጊዜ አሁን 90ስ ይባላል 2000 ላይ የገባም ጊዜ እንደዚህ ነው የሚሊኒየም የሚሊኒየም ይባላል እንደዚህ አለው ጊዜ አለው። አሁን ያው ትንሽ እየደበዘዘ ምናምን የመጣበት ሁኔታ አለ ያው ሙዚቃ ላይ ግን ጊዜውን ጠብቆ ሁሉም በየጊዜው ያማረ ነገር ይዞ ይመጣልና እኛም በጊዜያችን ጥሩ ነገር ይዘን መተን ያው ጥሩ ተቀባይነት ያገኘንበትን ሁኔታ አሳልፈናል ማለት ነው። ጥሩ። እነዚህ ሙዚቃዎች እስኪ ለተመልካቾቻችን ለትውስታው የሚያክል እናሳያቸውና ተመልሰን ደግሞ ጨዋታችንን እንቀጥላለን። አሁንም አብራችሁን ቆዩ። ቀጥለናል ክብሯን ተመልካቾቻችን። አሁንም ከድምፃዊ የሙዚቃ ወይም ደግሞ ሁለገቡን የሙዚቃ ሰው መታፈሪያ ጋር ቆንጆ ጊዜ አብረን እያሳለፍን እንገኛለን። ከሰራቸው የሙዚቃ ስራዎች ወይም ደግሞ አንተ ስቱዲዮ መጣው ካንተ ስቱዲዮ ከወጡ ስራዎች ደግሞ መለስ እንበልና ወደ አንተ ስራዎች እንምጣ። በግል በድምጽ የሰራቸው በመስለም እንደዚሁ አይተን ይወደርናቸው ብዙ ስራዎች አሉ። ከየትኛው ጀምር? ከየትኛው እንጀምር? ያው እኔ ባይ ዘ ዌይ አሁን ሙዚቃ ስቱዲዮ ብዙ ሰው ነው የሚያነሳሳኝ ስሰራ ማለት ነው። እና ብዙ ጊዜ ዜማ ውስጥ ተሰራ እና የሰዎችን ፊድባክ ትፈልጋለህ እና ብዙ አርቲስቶች ሲመጡ ታሰማቸዋለህ። እንዲሁም አንዳንዶቹ እንውሰድ ከማለት ይልቅ በቃ አንተ ስራው ይሄን ነገር
ለምን አንዳንዴ የሆነ አላር ላሁን ለምሳሌ እኔ ያደረኩት ሱሪ ላንተ ይሰፋል አንተ ያደረከው ለኔ ይጣበኛል አንዳንዴ ሙዚቃን በልክ ሲሆን አሪፍ ቴስት አመጣለና ይሄ በቃ ያንተ ልክ ነው ለኔ አይሆንም ላንዳንድ ሰው እንደውም ዜማ ለሰስተል አይ ይሄ ለኔ አይሆንም በቃ እቺ አንተ ናት ስለዚህ ዘፈናት ምናምን ተብሎ የተሰራ ስራዎች አሉና ከዛ ማhall እንግዲህ ጭፍንጭፍ የሚል ስራ አለኝ ጭፍንጭፍ የሚለው ስራ በየዛሬ 7 አመት እንደዚህ የተሰራ ስራ ነው የባህልተች ያለው ነው የባህልተች ነው ጭፍንጭፍ የምትባል ቦታ አለች አባይ በራ ውስጥ በፍቅር እስከ መቃብር ታሪክ ውስጥ ያለ ቦታ ነው እና አዲስ አለማየሁ ያንን ቦታ በጣም ግዙፍ አድርጎ ነው የሳለው ሰብሎንጌል ከዲማ ተነስተ ወደ አዲስ አበባ በመትመጣበት ጊዜ ያረፈችበት ቦታ ነው ማለት እሾሆ ጋር የጣው በጣም ወክቷት እዛሽ ቦታ ላይ አርፋበታለች ይላል መጽሐፉ ላይና ያንን ሐሳብ የዛ አካባቢ ሰው በደንብ እንትን ብሎት እዛ ቦታ ላይ መሐላም ከፈጸምክ ይሄ በፍቅር ላይ ምናምን ቃል ከተገባባ ማትሽረው ነው በጣም በጣም ዩኒክ የሆነ ቦታ ነው ጸበል ነው አካባቢው የሚወርድ ፏፏቴ አለ አዎ እና በጣም አባይ በራ ታቋለ በጣም ሙቀት ነው ግን እዛች መሃል ላይ በቃ የሚቀዘቅዝ ህዛ ነው ብዙ መኪኖች እዛ ጋር ያርፋሉ ብዙ መኪኖች እንትን ይላሉና እኔ ደግሞ በጣም መላለስ ነበር ያው እኔ ብዙ ነገር ስለምሰራ ባህር ዳር ምናምን ስመላለስ ያን ቦታ በቃ ሁሌ ይገርመኛል ይሄ ቦታ ምናምንና ስለዛ ቦታ ሪሰርች አድርጌ ምናምን ብዬ የሰራሁት ነው ጭፍንጭፍ የሚል ያው ጭፍንጭፍ ነው የሚባለው ቦታው ራሱና ያ ስራ አለ ከዛው ጭ ደግሞ ጋምቤላ ስራ አለና በጣም እሱ ነው የሚወደደው በደንብ እንትን የሚለው ጋምቤላ ሄደን የሰራነው እኔ ያው እንዳልኩ ነው ሙዚቃ ላይ በቆየውበት ጊዜ ብዙ ካስተመሮች ነው ያሉኝና ጋምቤላ ሳው ሱዳን እያለ እየቀጠለ ወደዛ የሚሄድም እንትን አለ አውና ጋምቤላ ላይ በጣም የሚወደድ ስራ ነው ይሄው ጋምቤል የሚል ስራ እሱን ሄሎ ጋምቤል ሄዋ ሄዎ ጋምቤል ሄዋ ሄ ጋምቤሎ ሄዋ የሚል ስራ ነውና በጣም የሚወደድ ስራ ነው እኔ ያው እንዳልኩ ስቱዲዮ በጣም ስራ ስለሚበዛ ትኩረት አልሰጠውም እዚህ ላይ ምክንያቱም የስቱዲዮ ስራ ታቃለ እኛ አዘ ፕሮዲዩሰር ኢትዮጵያ ውስጥ ያለን ፕሮዲዩሰሮች በጣም ጥቂት ነን ዘፋኙ ደግሞ በጣም ብዙ ነው እና ያንን ማቻቻል በጣም ከባድ ነው እና ስቱዲዮ በጣም ስራ ስለሚበዛ እዛ ላይም ብዙ ስለማተኩር ያው እዚህ ጋር አሁን ነው ሙሉ አልበም ብዬ ሰመጣ ጠቅልዬ ወደዚህ ነገር እንትን ያልኩት እንጂ ሞሬ ያው ሙዚቅ ፕሮዲዩስ የማድረጉ ላይ ነው ማተኩሩ እነዚህ አሁን ቀደም ሲል ያነሳቸውን የጥላ ዜማዎች በጣም የተወደዱ ናቸው ቆንጆ የሚባሉ ስራዎችም ጭምር ናቸው በግሌም ስለወደድኳቸው እንደው የጋምቤላን ስናነሳ ጋምቤላ ብዙ ጊዜ ትሄዳለ ብዙ ስራዎችን ጋምቤላ ከቤት ይሰርታል ሌላው ግን መታፈሪያ ኢትዮጵያ ውስጥ ብቻ የተገደበ የሙዚቃ ባለሙያ አይደለም ይባላል ምክንያቱም ኢትዮጵያንም ተሻግረ ምስራቅ አፍሪካ ላይ ጎረቤት ሀገራትም ጭምር ካንተ ጋር አብረው ይሰሩ ድምፃዊ እንዳሉ ሰምተናል እስኪ ስለዛ ጫውታል አዎ ማለት ምን መሰለህ የምስራቅ አፍሪካ ላይ ስፔሻሊ በእኛ ደረጃ በእኛ ሀገር ሙዚቃ ደረጃ ሙዚቃ በጣም ያደገበት አካባቢ የለም አሁን ነው እንደውም ይሄ አፍሮቢት ምናምን የሚባለው ስልት ከመጣ በኋላ በአሁን ታንዛኒያ ምናምን ያው ምስራቅ አፍሪካ ስለሚባሉ እነ ዳይመንድ ምናምን ሲመጡ ሙር በጣም እንትን አደረጉት ግን ይሄ ካልቸራል የሆነ ነገሮች ብዙ ጊዜ የሚሰሩበት ስቱዲዮ አጥተው ወደኛ ይመጣሉ አብዛኞቹ የኛ ሀገር ሙዚቃ በጣም ተች ያደርጋል አይተህ እንደሆነ የሱዳን ሙዚቃና የኢትዮጵያ ሙዚቃ በጣም ነው አታች የሚደረገውና ከሳውዝ ሱዳን ጀምሮ አጠቃላይ ከኬንያም ከኡጋንዳም እኔ ጋር የሚመጡ ካስተመሮች አሉኝ ለነሱ የሰራዋቸው ብዙ ስራዎች አሉ ያው እዚህ ጋምቤላ ላይ የተፈጠረውን ነገር እነሱም ይፈልጉታል ምክንያቱም አሁን ለምሳሌ ሳውዝ ሱዳን ላይ ስቱዲዮ የለም በትልቁም ይፈልግ የሳውዝ ሱዳን የኢንዲፔንደንት ዴይ ሲከበር እኔ ነው ሙዚቃውን የሰራውላቸው የሳውዝ ሱዳን ከዛ ራሱ ይሄ አሁን ኢትዮጵያ ውስጥ
ልክ እንደ ብሔራዊ ቲያትር የምትለው የለም በጣም በትልቁ ያለ የባህል ቡድን እዚህ ሀገር ለአፍሪካ ህብረት ምናም ሲመጡ እኔ ነኝ ሙዚቃውን ሰርቼ እንትን ያልኳቸውና ኢንዲፔንደንት ዴይ ሲከበር ሙዚቃው ምናም የሰራውላቸውም አሉና በአጠቃላይ በቃ ያው ምስራቅ አፍሪካ ላይ የሚመጡልኝ ስራዎች አብዛኞቹን እየተቀበልኩኝ ሰራለሁ ማለት ነው። ይህ በጣም ትልቅ ነገር ነው። ምክንያቱም አቀናባሪዎቻችን በብዛት ወይም ሙዚቃውን ፕሮዲዩስ የሚያደርጉ ባለሙያዎች እዚሁ ነው የሚወሰኑት። ግን እንደዚህ ድንበር ተሻግሮ ደግሞ መሄድ ላይ ወይም ደግሞ ኢትዮጵያ ውስጥ በዚህ ደረጃ የሙዚቃ ባለሙያ አለ የሚለውን ለሌሎች ሀገራት ማሳየት ኢትዮጵያና የሙዚቃ ኢንዱስትሪ በተወሰነ መልኩ ከፍ ያደርገዋል ብዬ አስባለሁ። ግን አሁን ከሰራሃቸው ውስጥ ወይም ከሰራሃላቸው የጎረቤት ሀገር ድምፃዊያን መካከል እንደው በትልቁ የሚነሳ ሙዚቃዎቻቸውን ልናይላቸው የምንችላቸው አይነት ሰዎች አሉ ማለት እንዳልኩ ነው። ካልቸራል የሆነ ነገር ነው የምንሰራው አብዛኛው። ይሄ ዘመናዊ የሆነ ነገር ያው እንዳልኩ ወይ ወደ ውጪ ወደ ዩሮፕ ምናም ሄደው ነው የሚሰሩት ስቱዲዮ ያለበት። አዎ ዘመናዊ የሆነ ነገር ግን ይሄ ካልቸራል የሆነ ነገር በጣም ይፈልጋልና ቀድም እንደነገርኩ ይሄ አሁን በካልቸር ደረጃ እንደዚህ በቲያትር ቤቶች በምናም ደረጃ ያሉት ናቸው አብዛኞቹ ያሉት። እነ ኤልቲዲ ቡልቡል የሚባል ዘፋኝ አለ፣ እነ ኮንግ ቦል የሚባሉ አሉ። በጣም አሁን ጥሩ ኮንዲሽን ላይ ያሉ በዛ ሀገር ሌቭል በጣም የሚደመጡ ልጆች የሰራውላቸው አሉ። ግሩም ነው። ጥሩ። ወደ አልበም ደግሞ እንምጣ። ወደ አልበም ስንመጣ አሁን በቅርቡ ወደ አርማጮች የደረሰ ሙሉ አልበም አለ። በዚህ ሳምንት እንኳን ደስ አለ ብያለ ወዲጋ አና ፕሮዲዩሰር። እንደው እስኪ ስለ አልበሙ እናውራ። ምን ያክል ትራኮች አሉት? አልበሙ ከመጣሪያው ጀምርና ጥሩ አይደማው ይባላል። አይደማው? አዎ። ምንም ያው እየሰማን ያው ሙዚቃ ታቃለህ። ሙዚቀኛው በራሱ አይዲያ የሚጽፈው ነገር አለ፣ ግን ሰው በራሱ መንገድ ደግሞ እየተረጎመ የሚሰማው ነገር አለ። ገብቷል? ስለዚህ ይሄንን ለህዝቡ ነው የምትተውና መጣሪያው አይደማው ነው የሚለው 12 ትራኮች አሉት። እኔ ሙዚቃው ውስጥ በቆየውባቸው አመታት ከ10 አመት ተሻግሬ ያለው ኦልሞስት ወደ 13 ወደ 14 አመት እየሄድኩ ነው። እና አልበሙን ማውጣት ካሰብኩበት 10 አመት ጀምሮ በእያንዳንዱ ጊዜ የተሰሩ ሙዚቃዎች ናቸው። ለምሳሌ ከ10 አመት በፊት የተሰራ ዜማ አለ እዛ ውስጥ። ገብቷል? ሙዚቃ ቅንብሩም የዛን እንዲመስል ከ10 አመት በፊት የነበረኝን ችሎታ ከዛ ደግሞ አሁን በቅርብ ከሁለት ወር በፊት የሰራውትም ዘፈን አለ እና ከሁለት ወር በፊት ያለኝን አቅም፣ ምክንያቱም የሰው ልጅ አፕግሬድ ያደረገ ራሱን ያሻሻለ የተለወጠ ምን ያለ ነው የሚሄደውና ያንን የሚያቻችል በጊዜ ዘመኔ በሙዚቃ ቅንብር ሂደት ያለኝን እውቀት ያለኝን አመለካከት ያለኝን ችሎታ ያንጸባረኩበት። ያው በጣም እኔ ብዙ ሰው የሚያቀኝ በሙዚቃ ቅንብሩ ስለሆነ ሙዚቃ ቅንብሩ ላይ ሞር ጎላ ያለ፣ ለምሳሌ ሙዚቃን ምን አይነት አመለካከት አለ ይመስላል። እኔ ዶክተር ድሬ በጣም ሮል ሞዴሌ ነው። ዶክተር ድሬ ያው ማለት ቢት ባይ ድሬን ክሬት አድርጎ ለማይክሮሶፍት 3.2 ቢሊዮን ዶላር የሸጠ ጀግና አቀናባሪ ነው። በ90ስ እዛ ላይ የነበረ ሰው ነው። የነ ቱፓክን አልበሞች ምናም ክሬት የሚያደርግና ውጪ ምን አለ መሰለ፣ እኛ ሀገር ያለው ትሬንድና ትንሽ ውጪ የሚለያየው እኛ ሀገር ዜማ ነው መጀመሪያ ክሬት የሚደረገው፣ በእነሱ ግን መጀመሪያ ሪትም ነው ክሬት የሚደረገው። ገብቷል አይደል? አሁን እኛ ብዙ ጊዜ ተቸገር ነው ስቱዲዮ ውስጥ። አሁን የዜማዎች መመሳሰል የቅንብሮች መመሳሰል ምናም እየበዛ ነው ተብሎ በጣም ተጽዕኖ ይመጣል። ያም የሆነው የምንነሳው ብዙ ጊዜ ከምንድነው? ከዜማ ነው። ስለዚህ በመጣለ ዜማ ልክ ነው ሙዚቃ ቅንብሩ ነው መተሳፋው። ገብቷል? እነሱ ግን መጀመሪያ ይሄ ሪትም ክሬት ያደርጋሉ። ሪትም ቢውልድ ይደረጋል የራስን። አሁን ብዙ ጊዜ ሪትሞች ይቀየራል። ቴክኖ ይባላል፣ ግልብጥ ይልብህና ደግሞ አፍሮቢት ይመጣል። አፍሮቢትን ልክ ጀነሮች አሉ አይደል? ሂፕ ሆፕ አለ ምናም እንደዚህ። እና በየጊዜው ራሱ ሪትም ይፈጠራል። አሁን ማናቃቸው በፊት አሁን በቴክኖ ስታይል የነበረ ሃውስ ነበር የሚባል። ገብቷል አይደል?
ገልብጦታውን የኢዲኤም ምናምን ተብሎ መቶ ድብልቅ የሚያደርግ ነገር መጣ። አፍሮቢታውን አዲስ ነገር ነው ስንሰማው አፍሪካ ሙዚቃ ነው እናቆኛ አፍሪካ ሙዚቃ ብለን ነው ምንሰይሞና ሪትም ላይ ስትነሳ ብዙ ጊዜ አዲስ ነገር ክሬት ለማድረግ እድል ይሰጣልና ያን ነገር ኤክስፐሪመንት በጣም ብዙ ኤክስፐሪመንት ነው የሰራው በዚሁ አይደማውም አልበም ላይ ማለት ነውና በዚህ በአለም አቀፍ ስታንዳርድ ሙዚቃዎቹን እንዴት አድርገ መስራት አለብኝ ምለው ሶ የሚያቀውን ያህል ለሚሰራው የማቀውን ያህል የሰራውበት አልበም ነው ማለት ነው። ምን ያክል ትራኮች አሉት? የሐሳቦቹስ ምን ላይ ነው? በብዛት 12 ትራኮች አሉት። ቅድም እንደነገርኩ ሁሉ ነገር አሟልቷል ብዬ ያው የራሴም ስለሆነ እንትን እንዳይሆን እንጂ ሁሉ ነገር አሟልቷል አልበሙ ማለት አሁን ለምሳሌ በእኛ ሀገር ስታንድ ጣሪቃ ለሚባል ነገር አሁን አይደማው ምናምን አሁን በፊት ታቋል ከሊ ኮይደማው ምትለው ነገር አለ እሱን ከሆነ ነገር ጋር የማያያዝ አሁን ለምሳሌ ሹክ በይኝ የሚል ዘፈን አለ ሹክ አሁን ሹክ ምን ለውን በቃ ለወሬ ምናምን ምን ተቀምበት እነዚህ አፍ ላይ የሚያዙ ቃላቶች ብዙ ጊዜ ያው እኛ ሀገር ይፈልጋሉ እና እነዛ ነገሮች ደግሞ ሪፒት ሲያደርጉ ገብቷላር አሁን እኛ ሀገር ብዙ ጊዜ አረ የነገር አስር የተደጋገመ ምንድነው 40 ጊዜ የሆነ ነገር ይያለን ይባላል ያ ግን ሞር እነሱ ድሮ እነ ጋሽ ሙላቱ አስተጥቄ ይሄ የላይን ሪፒቲሽን የሚባል አለ ሙዚቃ ላይ ላይኖች አሁን ለምሳሌ ዝም ብዬ እንደው አሁን ላንተም እንትን እንዲለ የዶክተር ድሬን ስላወራሁ የቱፓክን አንድ ዘፈን በግልጽ ለካሊፎርኒያ ላቭ የሚለውን ዘፈን አይተው ከሆነ ሙዚቃው ጀምሮ እስከሚያልቅ ድረስ በአንድ ባርና በሁለት ባር የምታልቅ ሪፒቲሽን አለ ዳራራም ፓም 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 ባራራም ፓም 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 ያንን ክሬት የሚያደርገው ማነው ፕሮዲዩሰሩ ነው ከዛላ ለቱፓክ ይሰጠውና ያን ነገር ገብቷል አይደል ቱፓክ በዛ ላይ የሚገርም ፍሎ ይፈጥራል መታፈሪያ ያው ቆይታችንን እየተቀለልን ነው የምንገኘው በነገራችን ላይ አንድ ማንሳት የምፈልገው አራዲስ ወደ ሙዚቃው መምጣት የሚፈልጉ ሙዚቃ ማቀናበር ለሚፈልጉ ልጆችም እንደዚሁ በዩቲዩብ ላይ ቲቶርም ታስተምራለህና ይሄ ነገር እንግዲህ ይበልጥ ሩ ለምደ ነው ለማለት ወደደለው በግሌ በምን እንሰናበት መጨረሻ ላይ እስቲ ያው እንግዲህ ያው ለመሰናበት ያክል እንግዲህ ይሄን አልበም ያው ብዙ የለፈውበት የደከምኩበት በጣም ብዙ ውጣ ወረዶችን ያየውበት አልበም ነው አልበም ሲባል አንድ አንድ ሰው የፎቶም ይመስለዋል የሙዚቃ አልበም አዎ የሙዚቃ አልበም ሲባል ቀላል ነገር ይመስላል ቀላል አይደለም የሙዚቃን አልበም አንድን አልበም ጨርሶ ለማብቃት እንዲሁም እኔ ብዙ ነገር ይቀለኛል ገብቷል ምክንያቱም ቅንብሩ እጄ ላይ ነው ዜማ ገጥሙ እጄ ላይ ነው አጠቃላይ እስከ ኦንላይን እንትኑ እጄ ላይ ስላለ ለኔ እንደውም ይቀለኛል እስቲ ሌላ አርቲስት ቢሆን ብለ አስበው ስቱዲዮ ውስጥ የመመላለሱ በቃ በርደኑ በጣም ከባድ ነውና አልበም ሰርቶ የሚያጠናቅቅ ሰው ኢትዮጵያ ውስጥ ጀግና ነው በቃ በሙዚቃ የመጨረሻው ጀግና አልበም ሰርቶ የሚያጠናቅቅ ሰው ቢያንስ አሁን ኦንላይን ቴክኖሎጂ ስለሆነ ሲዲ ቤቢ ላይ እና amazon.com ላይ እየገቡ በውጭ የሚኖሩ ኢትዮጵያኖች እኛንም ይደግፍ ነገር ስለሆነ ከወደዱት እንዲያዳምጡት ሀገር ውስጥ ምናምን ላሉ ለነሱም ደግሞ ዩቲዩብ ላይ ለማት ኢንተርቴይንመንት ላይ ይገኛል እዛ ላይ እየሰሙ የተለያዩ አስተያየቶችን ቢሰጡኝ እቀበላለሁ እንግዲህ ያለው ነገር ይሄ ነው የውድ ሰበዛችን ነው ከዋልታ ቴሌቪዥን እየተከታተላችሁም ትገኙት አሁንም አብረን እንቆይ